بزوم يالتقلالت بزوم يالتشفن اندامشاش نفاس سكيالت اباين تلابسو بدم نفس زمامي عنداج منفسن يميال لابس مرتون لجيتو ياوكو يمسل لنورات جومي جونت بمردوت يدور انسسات يتمولا مجنيو مقراب أرسيزون سيرار وردا كأدي سببا 305 كيلومتر رقتلينو كتمسرتا يأند قول ماسا أباوراد ميناس قدروال قدما ببتشنينت قو جو بقلسة جبت برقيوا يدور انسسا سوين قوركي زنن يهونال سينكلي يدور انسسات مدليا سنكلي مالت با امارينيو فيكو وين بانجليزينيو اوريبي متبال يا دورنسا زريانيچ بمطلاوس ببزات تگنيالچ قوركيوچ انگدي با هاگراچين بيچنيا يهونو يا دورنسا زريا نو هاگراچين كميتاوقوبت امست بيچنيا زرياوچ است اندو يا قوركي نو يا مالت انگدي كليلوچ انصار دمو قطراچو بتام اناسا يهونه ازي بيچا يميگنيو يا دورنسا زرياوچ ناچو مالت نو سلازي سمون سنايو የሲንቂሌ ቆርኬዎች መጠለያ ሲባል ቆርኬዎችን ለመጠበቅ የተቋቋመ በሲንቂሌ ስም ወይም በፌቆ ስም የተሰየመ የዱር እንስሳት ጥበቃ ቦታ ነው ማለት ነው። ሐምሳራት ስኩዌር ኪሎ ሜትር ሜዳ ላይ ሳር ለብሶ በተነጠፈው በዚህ የዱር እንስሳት መጠለያ 36 አጥቢ የዱር እንስሳትና 191 የአፍት ዝርያዎች በቁጥር ልቀውና ጎልተው ከሚታዩት ቆርኬዎች ጋር እንደየጠባያቸው ተጠልለዋል። በዋናነት የሲንቂሌ ቆርኬ፣ ፌቆ፣ ከርከሮ፣ ዝንጀሮ፣ ጃርቲ፣ ጅብ፣ ጥንቸል፣ ሜዳቆ፣ አናር፣ ነብር ሌሎችም የመሳሰሉት የዱር እንስሳት ዝውስት የሚኖሩ መሆናቸውን አይቻለሁ። ግና እንደ ብርቅዬነቷ በመጠለያው ህይወትን ለማቆየት በሚደረገው የዱር እንስሳት በይና ተበይነት የተፈጠረ ጠባይ በልዩነት ተጠብቃ ዘሯን እያበዛች መጠለያውን በበላይነት ተቆጣጥረው የምትታየው ቆርኪ ከሌሎች የፓርኩ አባል የዱር እንስሳቶች አንጻር ኑሮዋ በመጪት የተሞላ ነው። በዋናነት ሲመሰረት የሀገራችን ብቻ ወይም ብርቅዬ የሆነውን የሶይን ቆርኬ ለመጠበቅ የተቋቋመ የተፈጥሮ ሀብት ጥበቃ ቦታ ነው። እንግዲህ ቆርኬዎች ያኗኗር ባህሪያቸው በቡድን የሚኖሩ የእንስሳት ዝርያዎች ናቸው። ከዛም ባሻገር በአመት አንድ ጊዜ ነው የሚወልዱት። 9 ወር የርግዝና ወቅትን አሳልፈው ከዛ አንድ ግልገል ነው የሚወልዱት። ከዛም ባሻገር እንግዲህ የመወለጃ ጊዜያቸው ከጥር በኋላ ነው አብዛኛው እስከ ግንቦት መጨረሻ ድረስ ይወልዳሉ። ነገር ግን ከጥር ጀምሮ የካቲት መጋቢት እስከ ሚያዝያ ድረስ የሚወልዱበት ነው። እንግዲህ በአጠቃላይ በአመት የሚወለደው የቆርኬዎች ቁጥር ባለን ጥናት መሰረት 220 አካባቢ ሴት ቆርኬዎች ናቸው አሉ መወለድ የሚችሉ ማለት ነው። እነዚህ በአጠቃላይ በአመት የሚወልዱበት ሁኔታ አለ። ነገር ግን በተለያዩ ምክንያቶች የሚወልደው አያድግም አብዛኛው። ቆርኬዎች በሚወልዱበት ሰዓት ያው የተወሰነ ኤሪያ ይቃጠልና ያው እዛ ሰበሰበል ግልገሎቹን ጥበቃ በዱንካን ይጥበቃ ሁኔታም በዱንካን ለሶስት አራት ወር ቆርኬ ግልገሎች እስኪያድጉ ድረስ በዱንካን በሳምንት በተራ በቀያሪ እያቀያየርን እስካውቶቹ ተራ በተራ ይጠብቃሉ። በሁለት ዱንካን ሶስት ዱንካን ተክለን ወጣ ብለን ቆርኬ የሰፈረበት አካባቢ ቆርኬ የሚወልድበት አካባቢ
ይሄን ምንድነው ቆርኬዎች ግልገሎቻቸው በሚወልዱበት ሰዓት ቆልገሎቻቸው ለሰባት ቀን ይደብቃሉ ሳር ውስጥ ስለዚህ ያ አከባቢ ያው ዲስተርቬሽን እንዳይፈጠር የማረባሽ እንትኖች እንዳይፈጠሩ ጥበቃ ይደረጋል ለዛ ሳምንት በሳምንት ለአራት ወር ይጠበቅና ከዛ በኋላ ክረምት ሲመጣ መጋቢት መጨረሻ ላይ ይገባሉ ሁለተኛ ደግሞ የሚጠበቅበት ዋናው አላማ ቆርኬን ጅቦች አሉ ቆርኬዎችን የሚያጠቁ አሉ እነሱንም ለመከላከል ለመቆጣጠር ያለበት ሁኔታ ለማያት ነው ቀን ደግሞ ቀበሮች ያጠቃሉ እኛን በዚህ ቀን ሌሊት አጥንቴን ግልገሎቹ እንዳይበሉ ማታ ማታ አካባቢም ፓትሮል ይደረግና ይታያል ወደ አምስት ካምፖች አሉ ወደ 38 ስካውቶች አሉ በአምስቱ ካምፕ ተከፋፍለን ቀጠና ቀጠና ተሰጥቷቸው በቀጠና ሁሉም ሰው ጧት ይወጣል ሌሊትም ቀንም እንደስፈላጊነቱ ህገወጦች በሚበዙበት ሰዓት በዛን ሰዓት ወጥቶ ይቆጣጠራሉ ዝናባማ ወቅት አልፎ ጸደይ እንደገባ ይህችን ብርቅዬ ለማየት ብዙዎች ባህር ተሻግረው ወደዚህ ተማሉ። እናም ስራቸው እንጀራን ከማግኘት በላይ በሆነባቸው በተፈጥሮ ፍቅር ተነድፈው ውሎና አዳራቸውን በመጠለያ ውስጥ ባደረጉ የመጠለያው ሰራተኞች ልዩ እንክብካቤ ይስተናገዳሉ። በርካቶችም መንፈቅ ቆጥረው ለዳግም ጉብኝት ይመለሳሉ። ቆይዱንሳ እዚህ ውስጥ ሊታይ የሚፈልገው ቆርኬዎች ናቸው ቆርኬዎች እንግዲህ ወይም እነዚህ ስዋይንስ ሀርትቢስት የሚባሉት ብቻኛ ዝርያ ናቸው የመጥፋት አደጋ የተጋረጠባቸው ክሪቲካሊ ኢንደንጀርድ የሚባሉ አይነት ዝርያዎች ናቸው ከዚህ አንፃር የኢትዮጵያ ብርቅዬዎችን ለማየት ከመጣ ሰው የግድ ሲንቀለን መدرس መቻል አለበት ሌሎቹን ቀይ ቀበሮን እና ጭላዳን እና ዋሊያን ሰሜን ሊያገኝ ይችላል እና ኒያላን ባሌ ሊያገኝ ይችላል ምንልክ ድኩላን ባሌ ሊያገኝ ይችላል ቆርኬን ከፈለገ እዚህ ነው የሚመጣው ማለት ነው ብቻኛው ዝርያ እዚህ ያለ ስለሆነ ሁለተኛ ነገር ደግሞ ብዙ ሳይለፋ በብዙ መንጋ ቆርኬዎችን ማግኘት የሚቻልበትም በቅርበትም ያለ ከኢትዮጵያ ማን ነው ከሀገራችን ዋና መዲና 305 ኪሎ ሜትር ርቀት ላይ ነው ያለው ከዋናው አስፋልት በተለይ ወደ 14 ኪሎ ሜትር ከፍተኛው ርቀት ያለበት ነውና ጎብኚዎች ሲመጡ ለነዚህ ነው በዋናነት ሲመጡ ግን እንዳየነው ላንድስኬፑ በጣም ውብ ነው ሌሎች የዱር እንስሳቶችን ማየት ይቻላል አዋፍት እነዚህ ሴክሬታሪ ኦፍ ወይም ጻፊ ኦፍ በአማርኛ የምትባለው እነ ላፍ በርድ የሚባሉ ሌሎች ለጎብኚዎች ተመራጭ ሆኑ የኦፍ ዝርያዎችንም በብዛት የሚያዩበት ስለሆነ ጎብኚዎች በተለይ ሁለገብ የሆኑ ጎብኚዎች የሚመጡበት ነው ማለት ይቻላል ከጥቅምት መስከረም በኋላ በብዛት የሚፈሱበት ሁኔታ ነበር እዚህ ቦታ ላይ ምክንያቱም ቆርኬ እንዲያሆኑ በብዛት አንድ ቦታ ላይ የሚሰበሰቡበት ሁኔታ ስላለ እነሱ በዚህ ሪኮርድ አርጎ ነው የሚሄዱት ለሌላ መረጃ ያሰጣሉ መረጃ በዛ መረጃ መስራት በየአመቱ ጥቅምት ላይ እስከ ከጥቅምት እስከ ዳር ተሳስ ድረስ በብዛት ከአለም አገሮች እንግዲህ በብዛት ጎብኚዎች የሚገቡበት ሁኔታ ነበር በጣም አይቶ በጣም እንዳሆኑ ማለት ነው ደስ ብሏቸውንም ሜዱት ይሄ በጣም ጠብቁ በጣም በርቱ ለኛ ከፍተኛ አይነት ይሄ በአሁኑ ሰዓት በአለም አቀፍ በአለም ደረጃ እየጠፋ ያለው ሀብት የተፈጥሮ ሀብት እዚህ በዚህ አይነት ሁኔታ መገኛቱ በጣም አዝናንቋቸው በጣም ተዛንቆ ነው ሜዱት በጣም ደስ ብሏቸው ነው ሜዱት ጥሩ ስሜት ጥሩ ሳጀሽን እንትኑ ላይም ጽፎ መልእክት አስቀምጦ እንደሄዱ ነው ፈጥሮን ጠባይ በሚገባ ተገንዝቦ በመንከባከብ ለሰው ልጅ ምቹ በሆነ ስነ ምህዳር ውስጥ መኖርን ልምዱ ያደረገና በዛው ልክ
የኢኮኖሚ ተጠቃሚነቱን ያረጋገጠ ማህበረሰብን ማየት ከናፍቃችሁ የትም አትሂዱ። ምክንያቱም ሲንቂሌ የዱር እንስሳት መጠለያ ብቸኛው ቦታ ነው። የሰው ልጅ ለራሱ በሰጠው ከፍተኛ ግምትና ክብር ልክ በዙሪያው ያለው ተፈጥሮ የመኖሩ ዋስትና የስትንፋሱ ምክንያት መሆኑን ተረድቶ የራሱን ጎሳ ሊያስተዳድር ባበጀው ሕግና ስርዓት ውስጥ ለነዚህ አንደበት ለሌላቸው የዱር እንስሳት ቃል ማውጣት ለማይችሉ እጽዋት ዋስጠበቃ በመሆን መታሃታዊ የሚመስለውን የሰውና ተፈጥሮን ልዩ ቁርኝት ያሳየበት በኑሮ ውስጥም አጋር ሆነው እንዲኖሩ የፈቀደበት ልዩ ጥበብ በሲንቂሌ የዱር እንስሳት መጠለያ ሕያው አሻራ ነው። አብሮ መኖርን፣ መደጋገፍን፣ ለታላላቆች መገዛት፣ ሌሎችን ማቀፍ ውርሱና ቅርሱ የሆነውና ተምሳሌትነቱ ለዓለም እንዲተርፍ ያደረገውን የግዳ ስርዓት አይደለም በቅርብ ያለ ተገዡ ዓለም ሁሉ ጠንቅቆ ያውቀዋል። ግና ለኑራቸው የሚበጃቸውን ስፍራ በደመ ነፍስ መርጠው ለሚሰፍሩ የዱር እንስሳትና እጽዋት ጥላ ከለላ የመሆንን ሀገርኛ ፍልስፍናን በሚከተል ማህበረሰብ ውስጥ እውን ሆኖ ማየት እንግዳ ነገር ነው። ይህ ግን በምዕራብ አርሲ አካባቢ ባለው ሰፊው አምፔንቱ ጎሳ የተቻለና በተግባር የታየ እውነት ነው። ታሪካዊ ዳራውን ካየን ይህ መጠለያ በተለይ ባለፉት ስርዓት ወይም ከተቋቋመበት ጊዜ ጀምሮ እስከ 1982 መጨረሻ ድረስ ጥብቅ የሆነ ጥበቃ ሲደረግለት የነበረ ነው። ጥብቅ የሆነ ሲባል በተለይ የመንግስት አካላት እዚህ የሚሰሩት ስትሮንግ የሆነ ሎው ኢንፎርስመንት ወይም የህግ ማስከበር ስርዓት ነበረ። ይህ ለዱር እንስሳው በጣም ጠቃሚ ነበር፣ ለተፈጥሮ ሀብቱም በጣም ጠቃሚ ነበር። ግን የራሱ የሆነ አሉታዊ ጎን ነበረው። ማህበረሰቡ ሙሉ በሙሉ አይሳተፍም፣ የተገለለበት ነበር። ምክንያቱም ህግ አስከባሪዎች መጠለያ ውስጥ ምንም አይነት ህገወጥ እንቅስቃሴ እንዳይከናወን፣ የማህበረሰብ ግንኙነት እንዳይኖር ጥብቅ የሆነ የህግ የማስከበር ስርዓት ይከተሉ ነበር። ይህ የራሱ የሆነ ጫና ፈጠረ። በተለይ 1982 መጨረሻ ላይ በዚሁ ጥበቃ ስርዓት ወደ የቆርኬዎች ቁጥር ብቻ 3500 እና ከዛ በላይ እንደነበረ ነው የጥናቶች የሚያመላክቱት። የዱር እንስሳት ሌሎችም የዱር እንስሳት እንደዚሁ። ነገር ግን 1983 የመንግስት ለውጥ ሲፈጠር ህዝቡ በቀጥታ የዱር እንስሳቱን ወደ ማደኑ ወደ ማጥፋቱ ነው የሄደው ሙሉ በሙሉ። ይኸውን የምናየው መጠለያ በብዙ መስዋዕትነት ከእንደገና ሪቫይቭ አድርጎ ወይም በልጽጎ የተመለሰ ነው። ለዛ ደግሞ የአካባቢው ማህበረሰብ ያበረከተው አስተዋጽኦ፣ በተለይ የገዳ ስርዓት የሚመሩ አባገዳዎች ያበረከቱት ሚና ለዓለማችንም ምሳሌ መሆን የሚችል ነው። የገዳ ስርዓትን በአውንታዊ ጎኑ የተጠቀመ ጥበቃ ቦታ ነው ማለት ይቻላል። ምክንያቱም የገዳ ስርዓት በተለይ በኦሮሞ ማህበረሰብ ዘንድ ትልቅ የመተዳደሪያ ስርዓት እንደሆነ ይታወቃል። እዚህ አካባቢ ደግሞ ሰፊውን ማህበረሰብ ያለበት መጠለያውን የሚያዋስን ማህበረሰብ ነውና ይህ ማህበረሰብ በተለይ በባህሉ የራሱ የሆነ አስተዋጽኦ ለመጠለያው ያደረገበት ነው። አካባ ጋዳቲት ናኖ ከነት ለቆርኬው ወይም ደግሞ ለፓርኩ ጥበቃ ሲባል ብዙ የባህላዊ ስርዓቶችን ወይም ህጎችን አውጥተናል። ከዛ ውስጥ ቆርኬ በሰው ህይወት ልጅ እኩል እንድትታይ ውሳኔ አስተላልፈን ውሳኔውንም ተግባራዊ ያደረግንበት ጊዜዎች አሉ። ሁለተኛ ቆርኬ ብቻ ሳይሆን ጥላው ወይም መኖሪያ አካባቢው በዋናነት ደኖቹም ህግ እንዲኖራቸው ውሳኔ አስተላልፈን ተግባራዊ አድርገናል። ከዛ ውጪ አጠቃላይ አካባቢው ወይም ድንበሩንም
በተመለከተ ከዚህ ዙሪያ ላይ የሚከሰቱ እሳቶችንም በተመለከተ ህግ አውጥተን በነዛ ህጎች መሰረት ይሄ መጠለያ እንዲጠበቅ እያደረግን ያለ ነው። በዚሁ አግባብ አንድ ሰው አንድ ቆርኬ ከገደለ 100 ከብት እንዲቀጣ የሚል ተግባራዊ የሆነ ህግ አውጥተን በዛ መሰረት ጥበቃው ተጠናክሮ የቀጠለበት ሁኔታ ነው ያለው። ለዚህም ማሳያ በ2007 ዓ.ም አንድ ግለሰብ ለሌላ አላማ የተኮሰው ጥይት ቆርኬ ላይ አርፎ ቆርኬ በመሞቱ ምክንያት በጉማ ስርዓት አስጨርሰናል። ህጉንም ተግባራዊ ያደረግንበት ዘመንም ጊዜም ነበር። ከዚህ አኳያ በብዙ መልኩ ለቆርኬዎች ህልውና ለመጠለያ ህልውና የምንችለውን በባህላዊ ስርዓቱ መሰረት እንደ አባገዳ መሪነቴ ኃላፊነትን እየተወጣ ያለውበት ሁኔታ ነው ያለው። ቆርኬን ሰራ ጋዳ ሙሬን ኦሮሞን ሰራ ጋባ ይሄን ህግ ስንተገብር ወይም ስናወጣ ሙሉ በሙሉ ህዝቡን ሁሉንም ውታዋዩ የሚባል ወይም ሁሉንም ጎሳዎች ያሳተፈ ስለሆነ ህጉንም ስናወጣ ሂደቶችን አልፈን ስለሆነ የምናወጣው ለህጉ ተገዥም የሆነው ለገዳ ስርዓቱ ስለሚያድር ስለሚያምንበት እንጂ ፈርቶ አይደለም። ህጉም ሲወጣም የሆነ ሲተገበር ሁሉን ማዕከል ባደረገ ሁሉ ሰው የተሳተፈበት ህግ ስለሆነ በዚህ አግባብ ነው ለህጉ ተገዥም የሆነው እንጂ በሌላ አቋም አይደለም። ንወሊን በ1985 ከፍተኛ የሆነ የቆርኬዎች ግድያን ተከትሎ የተካሄደ ትልቅ የገዳዎች ጉባኤ ነበር። በ1985 የተቀመጠ ሰነዶች እንደሚያመለክቱት የጉባኤው ዋና ዓላማ እነዚህን እንስሳት ህልውናቸውን እንዴት ማዳን እንችላለን የሚል ነው። ትልቁ የነበረው ውይይት በወቅቱ የነበሩ የፓርኩ ባለሙያዎች ያስቀመጡት ሪፖርት እንደሚያመለክተው ከ10000 ሰው በላይ የተሳተፈበት ትልቅ የገዳ ጉባኤ ተካሄደ። በዛ ጉባኤ መሰረት 3 ትላልቅ ውሳኔዎች ናቸው እስከዛሬም ስራ ላይ የዋሉ ውሳኔዎች የተላለፉት። አንደኛው ምንም አይነት የዱር እንስሳት አደን በመጠለያ ውስጥ እንዳይካሄድ የሚል ከዛን ቀን ጀምሮ ስራ ላይ ያለ ህግ። ሁለተኛው የቆርኬዎች ባለቤትነት ወይም ማንነት ለመላው ያከባቢው ነዋሪ ጎሳዎች ሆኖ ተጠሪነቱ አምቤንቱ ለሚባል ጎሳ እንዲሆን። አምቤንቱ ማለት እዚህ አከባቢ ላይ በሰዓቱ ትልቅ በአባላት ብዛትም ከፍተኛን ቁጥር የሚይዝ በአደን ውስጥም ከፍተኛ ሚና የነበረው ነው። ሶ በቀጥታ የተሰጠው ምንድነው ይሄ ዱር እንስሳ እነዚህ የጎሳ አባላት ባለቤትነቱን ወስዶ ምክንያቱም ተጠያቂም እንዲኖር ነው። ክፍት ሆኖ ከተቀመጠ ለመላው ያከባቢ ማህበረሰብ ከተባለ ክፍት ሆኖ ተጠያቂም አይኖርም በሚል ስለት ነው እንግዲህ እንዳረጉት የምንረዳው። ሶ ለሃምቤንቱ ጎሳ ተጠርነት እንዲሆን ተደረገ። ሶስተኛው እና መሰረታዊ ውሳኔ በወቅቱ የተወሰነው የዱር እንስሳት መግደል ወንጀል እንደሆነ እና አንድ ቆርኬ ገሎ የተገኘ ሰው 100 ከብት እንዲቀጣ ወይም የሃምቤንቱ ጎሳ አባል እንደገደለ እንዲቆጠር የሚል ውሳኔ ተላለፈ። እነዚህ 3 ውሳኔዎች እስከዛሬም ስራ ላይ የዋሉ ያሉ እስከዛሬም ለመጠለያ ህልውና መሰረት የሆኑ የባህላዊ ስርዓት ውሳኔዎች ናቸው። ከዛ ወዲህ ምን ለውጥ መጣ የሚለውን ነገር ብናይ ኢሚዲየትሊ የአደን እንቅስቃሴ ሙሉ በሙሉ ነው የቆመው። እነዚህ የህዝብና የተፈጥሮ ጠበቃ የሆኑ በድሜ የገፉ ነገር ግን በሰው ልጅና ተፈጥሮ መሃል ድልድይ ሆነው ቀና መስተጋብር ለመፍጠር ልባቸው የፈረጠመ የጎሳ መሪዎች ካደጉበትና ከኖሩበት ማህበረሰብ በቀሰሙት ዕውቀት ላይ በሰለጠነው ዓለም ያለውን እውነትና ግኝት አክለው በየጊዜው የማህበረሰባቸውን ንቃተ ህሊና ከፍ ያደረጉ በዚህ የታየው ተግባር ተጨባጭ ውጤት ተሞክሮ ሰውና ተፈጥሮ የጎሪጥ በሚታዩባቸው በሌሎች የሀገራችን አካባቢዎች በሚገኙ ፓርኮችና የዱር እንስሳት መጠለያዎች ማስተማሪያ ይሆን ዘንድ ትጋታቸው ልዩ ነው። አንድ ጊዜ ወደ አሜሪካ ሄጃለሁ። ይሄ ነገር ያንድ ጫት በጣም ክብር አለ። እዛ ከሆነ እኛ ምንም ፓርክ የለም ክብር የለም። እዛ ተጠባቁ እንዴት ነው ማከበሩ እንዴት ነው ከሆነ አሁን የኛ ሰው እዛ ሄደ ከመጣ ማንንም ሰው ጫፋ ይነካም ፓርኩ
አሁን እዛ ተፈጥሮ ሀብት ለማጥቶና አንድ ሰው ህግወጥ ከገባ በአውሮፕላን ነው ተቆጣጣሩት እዚ ጋፍቶ ግን ፋርክ ጋፍቶ ከሰራተኛ ጋር አይጣላል እኛ ሰው ለምን እንደሆነ ይሄ ትምርት ስለሌለ ነው ትምርት ነው ሁሉም ነገር ተሰለጉ ይሄ ነው እዛና እዚ በጣም ላይያለ ተናንዶ ከናና መኩማ አቺ ተወልባም ነ በርሲሱኒ በራሴ ተነሳሽነት በራሴ ወጪ በሺዎች የሚቆጠሩ ሰዎች የተሳተፉበት መድረክ አዘጋጅቼ ሁሉም ሰዎች የተሳተፉበት እዛ ላይ ግንዛቤ ለማፍጠር ያመቻቸውት መድረክ ነው እንደ ጎሳ መሪነቴ የሚጠበቅብኝን ለማወጣት ነውና አሁንም ቀጣይ እንደዛ አይነት ፕሮግራም ለማዘጋጀት እቅድ አለን ህዝቡም ያ ነገር እንዲደገም በራሱ ወጪ በራሱ ፍላጎት እንዲደገም ፍላጎት ስላለው እኔም ህዝቤን አስተባብሬ አሁንም ተመሳሳይ የግንዛቤ መድረኮችን አመቻቻለሁ ኑን ለያ ተቀምና ኡመኒ ለያ ተሰማ እንደም እንደተቻለ የኛ አይደለም ልጆች በጣም መማር አለበት ይሄ ነገር ገና እነሱ ነው ተረካቢ ስለሆነ በጣም መማር አለበት አሁን ትምህርት ቤት አለ ሴቶች ጉዳይ አለ ማን አለ ገና መጣ ይሄ አገር መወረሱ ሰዎች መማር አለበት ሽማግሌም ማስተማር አለበት ለምንድን ነው የተማረ ሰው በልጆች አስተማራለሁ ይሄ ልምድ ከአባትና ከአገሩ ወስዶ ሁሉም ቦታ ደርሳለሁ ለምልሞና አብቦ የዱር እንስሳት በውስጡ እንዳሻቸው ሲወርቁ የምንመለከተው ስንቅሌ የዱር እንስሳት መጠለያ የእንስሳቱ የመኖር ዋስትና የሆነው ለምለም ሳር ከአንድ ወቅት በላይ ዝናብ ከማያገኘው በተፈጥሮ እርጥበታማ ከሆነው መሬት በሚወጣው ውሃ ይበልጽግ እንጂ ብርቅዬዎቹ ቆርኬዎች ጥምን የመቋቋም አቅማቸው ሲዳከም 50 እና 60 ኪሎ ሜትሮችን ተጉዘው ጥማቸውን መቁረጣቸው ሌት ተቀን በስስት ለሚጠብቋቸው አባገዳዎች የግርዛት ሆኖ የውሃ ያለ ሲሉ ዘውትር እንዲማጸኑ አድርጓቸዋል። ካናም ነው ወንቲ ተኮ ወንቲ ልቦ ቀቡ ቢስቲዮት ያለው ነገር ውሃ አግኝቶ ነው በጋን ማለፍ ያለበት ይሄንን በጋ ሁሉ በደረቅ ወቅት ላይ ምንም ውሃ ሳያገኙ ነው ጉዳት እየደረሰባቸው ያለው አሁንም እኛ ምን ለሁል ጊዜ ለመንግስት እንጮሃለን በተገኘው መድረክ ሁሉ እንጮሃለን ለቆርኬዎች ውሃ ይቅረብ ውሃ የሚገኝበት አግባብ ወይም አማራጭ ይፈጠር ብለን በየወቅቱ እንጮሃለን አሁንም በድጋሜ ለፈጣሪና ለመንግስት ሁሉም ነው የሚጮሆ መልስ እስኪገኝና አሁንም ለምንድን ነው ዝም የሚባለው የውሃ ጉዳይ ለቆርኬዎች የሚወጣው ውሃ ጉዳይ ለምን ዝም ይባላል ችግራቸውን እናንተም ስሙ ለሚሰማ ሰውም አሰሙልን አደራ አደራ ነው ዳኛ ዋቀለ ግዜ መራጥ ይያታኒ ዘለክ ባለ ቁመናው በዝግታ ያሸበሸበ አንዳች ዘማን የሚያሰማ በሚመስለው የስንደዱን ጣፍ በአንድ አቅጣጫ ላመል ጣል ጣል ብሎ በሌላኛው ደግሞ እጅብ ብሎ የሚታየው ቆላማው ያየር ጠባይ ለምላሚው የሆነው ባለሰፊው ጥላ ግራር በሲንቂሌ የዱር እንስሳት መጠለያ ውስጥ አራት አይነት ዝርያዎችን አኑሯል። ተፈጥሮ ገራምናት አጽፋውም ፍጹም የሚያረካ እንዳይኑ ብለን ተንከባክቦ ለጠብቃት ማህበረሰብ ወቅት ጠብቃ ኑሮን የሚደጉምበትን ከብቶቹን የሚያጠግብበትን የመልካምነቱን ትሩፋት ውለታውን የምትከፍል ክረምት ላይ ከናሴ 30 በኋላ ሱንደዶ የሚባል አለ ሲፌት ለሲፌት ሚሆን ይሄንን ይጣቀማል ለቅሞ ይጣቀማሉ ይሸጣሉ ቆርኬም በማስደናብር የዱር እንስሳትም በማይጎዳ መልኩ ሰብስቦ ይጣቀማሉ ለቅሞ ገበያ ወዝዱና አንድ ኩንታል ወደ 1000 ብር ይሸጡ ተጠቃሚ ነው የሚሆኑት
ከጥቅምት 30 በኋላ ይደርቃል። ከዛ በኋላ እንግዲህ ሳር ነው። ሳር አጭዶ አንዱን ጋሪ እስከ 300 ብር አንድ መኪና ሙሉ ወደ 3000 ብር እየሸጡ ተጠቃሚ የሆኑበት ሁኔታና የዱር እንስሳትንም ከኛ ጋር በተጓዳኝ እየጠበቁ ያሉበት ሁኔታ ነው ያለው። ይሄ ምናየው ስንደዶ ወይም ሳር በሚሊዮኖች የሚቆጠር ገንዘብ የሚገኝበት ነው። በአመት እስከ 10 ሚሊዮን እና ከዛ በላይ ነው የሚገኘው። ትልቅ መልካም አጋጣሚ ነው። ከ80 በላይ ማህበራት አሉ። በዚህ ላይ ብቻ ተደራጁ ህጋዊ ማህበራት ማለት ነው። ይሄ ትልቅ ነው። ግን ይሄን ሳር ተጠቃሚነቱ ብክነት የተሞላበት በቴክኖሎጂ የተደገፈ ገበያ ማስተሳሰሩ ስራዎች ቢደረግ ከማህበረሰቡ አልፎ ለሌሎችም ለማስራዎች ማዋል የሚችል ሀብት አለ። እዚህ ላይ ብዙ መስራት ይጠበቅብናል። ሁለተኛው ደግሞ ከቱሪዝም ለማዘርፉ ማህበረሰቡ ተጠቃሚ መሆን መቻል አለበት። እንዳያችሁት እንግዲህ ምንም አይነት የማረፊያ ቦታ እንኳን የለም። መጠለያ ውስጥ ቱሪስት መጥቶ ውሃ እንኳን ለመግዛት የሚችልበት ምንም ቦታ የለም። የኢንፎርሜሽን ሴንተር የለውም። የኢኮሎጂ ወይም ማረፊያ ቦታ የለም። መንገዱ እንዳያችሁት ነው፣ ተጉላልቶ ነው የመጣ ቱሪስትና እነዚህ ነገሮች ላይ ብዙ መስራት የሚጠበቅብን ይመስለኛል። እንደ ሀገር ብዙ ጊዜ ለዱር እንስሳት መጠለያዎችና ፓርኮች ድንበር ሊሆን የሚችል አጥር መስራት ባይፈቀድም፣ ነገር ግን ጎብኚዎች ወይም ፓርኩን ሊመለከቱ የሚመጡ እንግዶች እንደ መግቢያ ሊጠቀሙበት የሚችሉ በሮች መስራት፣ የትኬት ኦፊሶችን ማዘጋጀት፣ እንዲሁም ልዩ ልዩ አገልግሎት ሊሰጡ የሚችሉ ቦታዎችን ማመቻቸት ግድ ነው። የሲንቂሌ የዱር እንስሳት መጠለያ እኚህ ነገሮች ቀደም ሲል የሌሉት ቢሆንም አሁን ግን በቱሪዝም ኢትዮጵያና በፒኤችኤ በተባለ ሀገር በቀል ድርጅት አማካኝነት በጋራ አንድ ትልቅ በር ትኬት ሊቆረጥበት የሚችል እንግዶች ሊያስተናግድ የሚችል ቦታ እየተሰራለት ይገኛል። እንዲሁም ደግሞ እንዲህ ባለ ከፍታማ ቦታ ላይ ያማረ ሎጅ ሊሰራለትም ታስቧል። በእርግጠኝነት እኚህ ነገሮች ሲሟሉለት ሲንቂሌ የዱር እንስሳት መጠለያ እጅግ ያማረ መዝናኛ፣ ልዩ የምርምር ቦታ ሊሆን ይችላል። መታችሁ ጎብኙት።